ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS ቦርደር ሬዲየስ የሚባለውን ፕሮፐርቲ ይሆናል። ይህ ፕሮፐርቲ የሚያገለግለን ቦርደሮቻችን ኮርነሮቻቸው እጥፋት እንዲኖራቸው ወይንም በተወሰነ መጠን ራውንድድ ሊሆኑ ለማድረግ የሚያስችለን ነው። እጥፋቱን ወይንም ራውንድድ መሆኑን ለተለያየ አይነት ፐርፐዝ ልንፈልገው እንችላለን። ለምሳሌ ለዲቪዥኖች ከሆነ የተለያየ አይነት ሼፕ እንዲኖራቸው ለማድረግ ልንፈልገው እንችላለን። እንደዚሁም አዲሽናል ውበት የሚሰጣቸዋልና እሱን ነገር እንዴት መስራት እንደምንችል የምናይ ይሆናል። እንደተለመደው ፔጅ ስትራክቸሪን አዘጋጅቻለሁ። እዚህ ጋር CSS ፋይል ፈጥሬ ሊንክ አድርጋለሁ። ስለዚህ እቺን HTML ፋይል እንክፈታትና በቀጥታ ምን እንደሚፈጠር እንችልና ይሄንን ክሎዝ ልበለው። በጣም ጥሩ። ይሄኛውን ለማሳየት ይመቸኝ ዘንድ እስቲ አንድ ዲቪዥን ነገር ልክፈትና በሱ ላይ ቦርደር ሰጥቼ ቦርደር ሬዲየሱን ልቀያየር። እዚህ ጋር ዲፍ ብዬ ልጥራው። እዚህ ጋር ዊድዝ ነገር ልስጠው። ዊድዝ ስንት ይሁን? ወደ 250 px አካባቢ በቃኛል። እንደዚሁም ሄይቱንም 250 px አካባቢ ልበለው። ስኩዌር ቢሆን ምንም ችግር የለውም። ሴቭ ልበል ኤንድ ልስጠው ቦርደር ልስጠው። ቦርደሩን በሾርት ከት ልስጠው። ሶሊድ ልበል። ሶስቱን ባህሪ ባንዴ ለመስጠት እንዲያስችለኝ 20 px አካባቢ ልበለው። ግሪን ልበለው ከለሩና ሴቭ ልበለው። እዚህ ጋር ሪፍሬሽ ባረገው ያው ባይ ዲፎልት እንግዲህ ኮርነሮቹ ሻርፕ ናቸው እንደምታያቸው። እነዚህ ናቸው ኮርነሮች እና የነዚህን ኮርነሮች እጥፋት እንዴት መወሰን እንደምንችል ነው የምናይበት ቦርደር ሬዲየስ የሚባለው እንጂ ለሳይዶቹ አይደለም የሚያገለግለው። ያንን ለመስጠት ብዙ አይነት አማራጭ አለ። የመጀመሪያው በሾርት ሃንዱ ነው። ቦርደር ሬዲየስ የሚባል አለ። የቦርደር ሬዲየስ አንድም ሁለትም ሶስትም አራትም ቫልዩስ ሊወስድ ይችላል። መጀመሪያ ቦርደር ሬዲየሱ የሚቀየረው ኮርነር ይሄኛው ነው ወይንም ቶፕ ሌፍት ይባላል። ከዛ በኋላ ቶፕ ራይት፣ ከዛ ቦቶም ራይት፣ ከዛ ደግሞ የመጨረሻው ቦቶም ሌፍት የሚባሉት ናቸው። ስለዚህ እዚህ ጋር የተለያዩ ቁጥሮችን ልስጥስ። ለምሳሌ 0% ልል እችላለሁ። የመጀመሪያው ይሄኛው ምንም እንዳይነካ ከፈለኩኝ። ከዛ በኋላ ላይ ወደ 30% ልል እችላለሁ። ከዛ 20 ልጨምረው እስቲ 50% ልበለው። ከዛ ይሄኛው 60% ልበለው። ይሄ አሁን ለምሳሌ ባለ አራቱ ያው እንደምትገምቱት 0 ለዚህኛው ለቶፕ ሌፍት ነው፣ 30 ደግሞ ለዚህኛው፣ ለቀጣዩ 50 ለዚህኛው፣ 60 ለዚህኛው። ይሄን ሪፍሬሽ ብናደርገው ራውንድድ ሆኖ እናገኘዋለን ማለት ነው። ይሄን እንደምታዩት ነው። ወይም ደግሞ እዚህ ጋር ደግሞ 3 ቫልዩ ማድረግ ይቻላል። 3 ቫልዩ ያደረጋችሁ ማለት 0 ለዚህኛው ይሰጣል፣ 30 ለቀጣዩ ይሰጣል፣ 50 ለዚህኛው ይሰጥና ከዛ ወደ ኋላ ነው የሚመለሰው። እንደዚህ የሄደው ወደዚህ ሳይክሊክ ነው የሚሆነውና ከዛ 0 30 50 ሰጠ፣ ከዛ ተመልሶ 30 ይሰጣል ማለት ነው። ለዚህኛው እንደዚህ ሪፍሬሽ ብናደርገው የምታዩት አይነት ቅርጽ ይመጣል ማለት ነው። እንደዚሁም ሁለትም ብናደርገው ምንድነው የሚፈጠረው? ይሄንን ሴቭ ልበለው። ለዚህኛው 0 ይሰጣል፣ ከዛ 30 ይሰጣል፣ ከዛ ተመልሶ 0 ይሰጣል፣ ከዛ በኋላ 30 ይሰጣል። ወደዚህ ሄደ፣ ወደዚህ ተመልሶ ይመጣል። እስቲ ሪፍሬሽ እናድርገው። ይሄን እንደምታዩት ነው። አንድ ቫልዩ ደግሞ ከሰጣችሁት አንድ ቫልዩ አራቱንም አፌክት ያደርጋል ማለት ነው። ላይክ 30% ሊባል ይችላል። ሴቭ አድርገን ሪፍሬሽ ብናደርገው ለሁሉም 30% ጥፋት ይሰጣቸዋል ማለት ነው። አሁን ለምሳሌ ሰርኩላር የሆነ ነገር ብንፈልግ ይሄንን 50% ብንለው ሰርክል ይሆንልናል። እስቲ ሪፍሬሽ አድርገን ይሄን መጥቷል። በጣም ጥሩ። አሁን እዚህ ጋር በቦርደር ሬዲየስ በሚባለው ፕሮፐርቲ ብቻ አሳያችሁ እንጂ ሙሉ ለሙሉ ይጻፍ ከተባለ ይሄ ነገር በረጅም ነው የሚሆነው እያንዳንዱ ኮርነር ለማግኘት ከፈለጋችሁ ማለት ነው። ያ ደግሞ እንዴት ነው የሚሆነው? እዚህ ጋር ይመጣና ቦርደር ሬዲየስ በሚለው መካከል የት እንዳሉ ኮርነሮቹ በመጠቆም ቦርደር ሬዲየስ የምንሰጥበት ነው። ለምሳሌ ይሄኛውን ኮርነር ሪፈር ለማድረግ ምን እንላለን? እዚህ ጋር እንመጣና ቶፕ ሌፍት ይባላል። ሃይፈን አደርጋለሁ። ይሄ መጀመሪያው ኮርነር ነው። 0% ልል እችላለሁ። ይሄንን ኮፒ ያረኩ ላምጣና ኮንትሮል ሲ ልበልና ይሄንን ኢንተር እያልኩ ቪ ሴሚኮለን ኦኬ ያውና እዚህ ጋርም እንደዚህ ልስጠው። ይሄው እሺ፣ በጣም ጥሩ። ስለዚህ የመጀመሪያው ቶፕ ሌፍት ከሆነ ቀጣዩ ደግሞ ቶፕ ራይት ይባላል። እሺ፣ ቀጣዩ ደግሞ ቦቶም ራይት አይደለ? ይሄ ራይት ልበለው። እቺኛውን ደግሞ ቦቶም ልበላት። ቦቶም ከዛ የመጨረሻው ማነው? ቦቶም ሌፍት
bottom left ይባላል። ይሄን ሴቭ አድርገን ሪፍሬሽ ብናደርገው እዚህ ጋር ምንም የሚመጣ ለውጥ የለም። ግን ያው እንደዚህ ረጅም የሆነው መንገድ ከመጠቀም እዛው ጋር ቦርደር ሬዲየስ ብቻ ብለን ለአራቱም ባጭሩ መስጠት እንችላለን። እና እዚህ ጋር ኔጌቲቭ ቫልዩዎች አላውድ አይደሉም፣ አይቻልም መስጠት። ኢን አዲሽን ፒክስልም ምንም ሌንግዝ ዩኒቶችንም መጠቀም ትችላላችሁ ማለት ነው። ሌላኛው ትንሽ ላይ ያለ ነገር ያለው ምንድነው ይሄንን ሼፕ በኢሊፕቲካል ዌይ ከርቭድ ወይንም መቁረጥ ይቻላል። እሱን ለማድረግ ወደ ነበረበት ልመለስ። ለምሳሌ ቦርደር ሬዲየስ ላይ እንደዚሁ እንዳለ ይሄንን ሴቭ ላድርግና ምን ማድረግ ይቻላል 20% ይባልና ኤሊፕቲካል ለማድረግ ስትፈልጉ ፎርዋርድ ስላሽ ይገባል። ከዛ 50% ይለበል። ይሄ አሁን ምንድነው ሆሪዞንታሉ 20% የሆነ ቨርቲካሉ ደግሞ 50% የሆነ አይነት ኤሊፕቲካል ምንድነው የምንጠብቀው እንደዚህ አድርጎ በቆመ ኤሊፕቲካል አይነት ነገር ይሄንን ራውንድድ የሚያደርግበት ነው። እስቲ ሪፍሬሽ እናድርገው። ያና እንደምታዩት ነው እንደዚህ አይነት ነገር ይሰጣል። ይሄኛውን ደግሞ ብናቀያየረው 50 ብናደርገው ይሄንን 20 ብናደርገው ደግሞ ከቶፕ አድርጎ እንደዚህ ቆርጧል ማለት ነው። እስቲ ሴቭ አድርገን ሪፍሬሽ እናድርገው። ያና እንደምታዩት እንደዚህ አድርጎ ይቆርጣል ማለት ነው፣ ወይንም ራውንድድ ያደርጋል። እናንተ ደግሞ የተለያዩ አይነት ቫልዩዎች እየሰጣችሁ ለአራቱም ወይንም በኤሊፕቲካል ወይ ሞክሩት እና የምትፈልጉትን ሼፕ ታገኛላችሁ ቁጥሮችን በመቀያየር። ሌላኛው ምንድነው ሊሆን የሚችለው እዚህ ጋር ኢሜጆችን ራሱ ራውንድድ የሆነ ኮርነር እንዲኖራቸው ማድረግ ይቻላል። ለምሳሌ እንዴት እናድርግ? እዚህ ጋር ብሬክ እንበልና አንድ ኢሜጅ ነገር ልክተት። ኦኬ ሶርስ ይለኛል። የት ነው ያለኝ? እስቲ ቼክ ላድርግ። እዚህ CSS ውስጥ ስታይል ውስጥ ኢሜጅ ውስጥ ኦኬ ግሪን ሌጋሲ የምትል JPG ፋይል አለችኝ። በጣም ጥሩ። ሶርሱ ስታይል የሚባል ፎልደር ውስጥ ሄደ። ኢሜጅ ውስጥ ገብተ ግሪን ሌጋሲ የሚል JPG ፋይል ታገኛለህ ልበለው። JPG ሴቭ አድርጌ ሪፍሬሽ ላድርገው። ኢሜጃችን መጥቶልኛል። እዚህ ጋር ልምጣና ኢሜጁን ዊድዝ ነገር ላስተካክልለት። ዊድዝ ወደ 400 ፒክስ አካባቢ ከሆነ ይበቃል። ይሄንን ሴቭ አድርገን ሪፍሬሽ እናድርገው። በጣም ጥሩ ሳይዙ ተስተካክሎልናል ማለት ነው። አሁን ምንድነው የኢሜጆች ለየት የሚለው ምንም እንኳን ቦርደር ባንሰጣቸውም በቦርደር ሬዲየስ እነዚህ ኮርነሮች አፌክትድ ይሆናሉ። ምን እናድርግ? እዚህ ጋር ቦርደር እንበልና ቦርደር ሬዲየስ እንበለው። ቦርደር ሬዲየስ አሁን ለአራቱም የተለያየ ነገር ልስጥ ከፈለገኝ ይሄንን 20% ልል እችላለሁ። ይሄኛውን 50%፣ ይሄኛውን 10%፣ ይሄኛውን 10% ማለት እችላለሁ። ሴቭ አድርገን ሪፍሬሽ ብናደርገው የዚህ ኢሜጅ ኮርነሮች አፌክትድ ሆነዋልና እንደዚህ ነው ቦርደር ሬዲየስ የሚባለው ፕሮፐርቲ። በጣም ቀላል ሐሳብ ነው። ምንም የተለየ ነገር የለውም። ስለተከታተላችሁኝ በጣም ነው የማመሰግነው።